መጥፎ የእናት እንባ ክፉ በዚህም በዚያም አገር ስንት ሰው አለ ስንት እናት አዘነ። ለዚህ ነበር ተውኝ አገሬን ልቀቁ ያልኩኝ ጦርነት ሳንገብ Thank you.
እና ሙሹ ከተከለ ይሄ ወዳገር አልቤርቶኒ አይደለም ክርስፒ አይደለም እኛን የሚገድል የናቱን ባለው ከሰማይ ያረደ ንጉሶይ በእኔ አስተሳሰብ ቢሆን የምመርጠው ባይሆን አንድ ስምምነት ውል እስክናስብ ድረስ ትንሽ ጊዜ ብናቆየው። አሳሪው ማንነት በአንቀጽ ምዕራፉ በቤተ መቅደስ ውስጥ ስለ እናት ልጅ ፍቅር ዘወትር የሚፈስ የእናት እንባ ክፍ ይህን ሰው ወዲያ ወደ እናቱ ሸኝልኝ።